Basic concept of logic. ሎጂክ ምንድነው ለሚለው ሎጂክ is a philosophical science that evaluates argument ነው። ሎጂክ አንድ የፍልስፍና አካል ሲሆን ስለ አርጊመንት ወይም ክርክር የሚያጠና ነው። በሎጂክ argument ምንድነው? Argument is a systematic combination of one or more statements which are claimed to provide a logical support or evidence. ይህ ማለት አርጊመንት ወይም ክርክር የምንለው አንድን ሐሳብ ለማሳመን የምናቀርባቸው ነጥቦች ወይም ስቴትመንቶች ናቸው። ኦኬ ስቴትመንት ምንድነው? Statement is a declarative sentence that has a truth value ነው። ስቴትመንት ማለት ሐሳባችን ወይም ነጥባችንን ለማሳመን የምንጠቀምባቸው ገላጭ አረፍተ ነገሮች ወይም ዲክላሬቲቭ ሴንቴንሶች ናቸው። እኚህ ዲክላሬቲቭ ሴንቴንሶች ትሩዝ ቫልዩ ያላቸው ወይም ደግሞ እውነት ናቸው ወይም ውሸት ናቸው ሊባሉ የሚችሉ ናቸው። ስለዚህ አርጊመንት ውስጥ ጥያቄ መግባት አይችልም፣ ዋርኒንግ ወይም ማስጠንቀቂያ መግባት አይችልም። ስለዚህ ዲክላሬቲቭ ሴንቴንስ ወይም ደግሞ ገላጭ አረፍተ ነገሮች ናቸው እና ትሩዝ ቫልዩ ሊኖራቸው ይገባል። እውነት ወይም ሐሰት ተብለው ሊፈረጁ የሚችሉ መሆን አለባቸው። አንድ አርጊመንት ነው ለመባል ሁለት ዋና ክፍሎችን መያዝ አለበት። አንደኛው ፕሪሚስ ነው፣ ሁለተኛው ኮንክሉዥን። The statements that supposedly justify the claim are known as premises. ልንከራከርበት ያሰብነውን ዋናውን ሐሳብ ለመርዳት የሚቆሙ ኤቪደንሶች ወይም ነጥቦች ፕሪሚስ እንላቸዋለን። The claim that the statements attempt to justify is known as conclusion. እነዛ ያቀረብናቸው ነጥቦች ደግሞ ሊያጠቃልሉት የፈለጉት ሐሳብ conclusion እንለዋለን። እዚህ ጋር አንድ ኖት ለመጨመር ያክል logicians used proposition and statement interchangeably. ይህ ማለት በስቴትመንት በሚለው ቃል ፋንታ አንዳንድ ጊዜ proposition ሚለውንም ቃል እንጠቀማለን። ስለዚህ proposition እና statement ተመሳሳይ ነገር ነው። ቀጣይ ፕሪሚስ እና ኮንክሉዥን እንዴት እንለያለን? አንድ ስቴትመንት ሲቀርብልን ይሄ ፕሪሚስ ነው፣ ይሄ ኮንክሉዥን ነው እንዴት ማለት እንችላለን? ይሄን ማድረግ የምንችለው በኢንዲኬተር ወርዶች ነው። ስለዚህ ኮንክሉዥን የራሱ ኢንዲኬተር ወርዶች አሉት፣ ፕሪሚስም የራሱ ኢንዲኬተር ወርዶች አሉት። ኮንክሉዥን ኢንዲኬተር የሚባሉት therefore, wherefore, accordingly, provided that, entails that, hence, thus, whence, as a result, consequently, it implies that የሚሉት ናቸው። ፕሪሚስ ኢንዲኬተር የምላቸው ደግሞ since, because, as, for, in that, for that reason, seeing that, given that የሚሉት ናቸው። አንድ ኖት መያዝ ያለብን እዚህ ጋር ደግሞ ተጨማሪ for this reason የሚለው ለፕሪሚስም ለኮንክሉዥንም እንደ ኢንዲኬተር ወርድ ሆኖ ሊያገለግል ይችላል። ስለዚህ for this reason የሚለው ቃል የቱ እንደሆነ አያሳየንም። ቀጣይ የምናየው ቴክኒክስ ኦፍ ሪኮግናይዚንግ አርጊመንትስ ነው። በጣም በሚገርም ሁኔታ ከባዱ የሆነው በሎጂክ ላይ አርጊመንት ነው አይደለም ብሎ አንድን ስቴትመንት መለየት ነው። ምክንያቱም ብዙ ስቴትመንቶች አሉ፣ ሁሉም ስቴትመንት አርጊመንት ነው ማለት አይደለም። ስለዚህ አንድ ስቴትመንት አርጊመንት ነው ለመባል ሁለት መሰረታዊ ነገሮችን ማሟላት አለበት። አንደኛው at least one of the statements must claim to present evidence or reason. ከተገለጸው ሐሳብ ላይ ቢያንስ የሆነ ነገር ለማሳየት የሆነ ነገር ለማሳመን የሚጥር አንድ አረፍተ ነገር መኖር አለበት። ያ ፕሪሚስ የምንለው ነው። ሁለተኛው there must be a claim that the alleged evidence or reason supports or implies something ነው። ሁለተኛው እነዛ የቀረቡት ሐሳቦች የሆነ ነገር ለማሳመን የሚጥሩት ሐሳብ የሚደመድም ወይም የሚጠቀልል አንድ ሐሳብ ያስፈልጋል። እሱም ኮንክሉዥን ነው። ሌላ ተጨማሪ አንዳንድ ጊዜ ፕሪሚስም ያላቸው የሚመስሉ ኮንክሉዥንም ያላቸው የሚመስሉ ግን አርጊመንት ያሉ ነው አሉ። ይሄ ለምን ነው ካልን ኢንፈረንሻል ክሌም ነው። አንድ ስቴትመንት አርጊመንት ነው ለማለት ፕሪሚስ መኖር አለበት፣ ከዛ ኮንክሉዥን፣ ከዛ ሶስተኛ ኢንፈረንሻል ክሌም ነው። ኢንፈረንሻል ክሌም ማለት ፕሪሚሱና ኮንክሉዥኑ የተያያዙ ናቸው ማለት ነው። ማለትም ፕሪሚስ ነው ወይም ኤቪደንስ ነው፣ ይሄ ማስረጃ ነው ብለን ያቀረብነው ሐሳብ የምርም ለኮንክሉዥኑ ሰፖርት ማድረግ መቻል አለበት። ይሄ ሲኖር በፕሪሚስ እና በኮንክሉዥን መሃል ኮኔክሽን ሲኖር ኢንፈረንሻል ክሌም እንለዋለን። ኢንፈረንሻል ክሌም በሁለት ይከፈላል። ኤክስፕሊሲት ኢንፈረንሻል ክሌም እና ኢምፕሊሲት ኢንፈረንሻል ክሌም ነው። ኤክስፕሊሲት ኢንፈረንሻል ክሌም የምንለው it exists if there is an indicator word that insists the explicit relationship between the premise and the conclusion. ኤክስፕሊሲት ኢንፈረንሻል ክሌም የምንለው በፕሪሚሱና በኮንክሉዥኑ መሃል የሚያያይዝ የሆነ ቃል ሲኖር ወይም ኢንዲኬተር ወርድ ሲኖር ኤክስፕሊሲት ኢንፈረንሻል ክሌም እንላለን። ለምሳሌ ውመንስ አር ማማልስ፣ ዘነበች ኢዝ ውመን፣ ዜርፎር ዘነበች ኢዝ ማማል። ይህ ምሳሌ ስንመለከት ሁሉም ሴቶች ማማሎች ናቸው፣ ዘነበች ደግሞ ሴት ናት፣ ስለዚህ ዘነበች ማማል ናት ይላል ማለት ነው። እዚህ ጋር አንድ የሚያያይዝ ቃል አለ፣ እሱም ዜርፎር ነው። ስለዚህ ይሄ ኢንዲኬተር ወርድ ስላለው
ኤክስፕሊሲት ኢንፈረንሻል ክሌም አለው እንላለን። ኢምፕሊሲት ኢንፈረንሻል ክሌም የምንለው ደግሞ if there is an inferential relationship between the statements in a passage without no indicator words። ይሄ ማለት አንድ ስቴትመንት ፕሪሚስ እና ኮንክሉዥን አለው። ፕሪሚሱ እና ኮንክሉዥኑ ግን በውስጥ አዋቂነት የሚያያይዛቸው ነጥብ ወይም ሀሳብ አለ። ይሁን እንጂ እነሱን የሚገልጽ ኢንዲኬተር ወርድ የለም። therefore it implies that ምናምን የሚሉ ቃላቶች የሉትም። ስለዚህ እንደዚህ ሲሆን implicit inferential claim እንለዋለን። The genetic modification of food is risky business. Genetic engineering can introduce unintended changes into the DNA of the food producing organisms, and the changes can be toxic to the consumer. ይህ አረፍተ ነገር የጄኔቲክ ሞዲፊኬሽን ምን ያህል መጥፎ እንደሆነ እያስረዳ ነው። ይሁን እንጂ because therefore የሚሉ ኢንዲኬተር ወርዶች የሉትም። ግን ሶስቱም አረፍተ ነገሮች የራሳቸው የሚገልጹት ሀሳብ የተያያዘ ነጥብ አላቸው። ስለዚህ ይሄ ኢምፕሊሲት ኢንፈረንሻል ክሌም ያለው አርጊመንት ነው እንላለን ማለት ነው። ስለዚህ ለማጠቃለል ያክል አንድ አርጊመንት ለመባል ፕሪሚስ፣ ኮንክሉዥን እና ኢንፈረንሻል ክሌም ያስፈልገዋል። ሌላ አንድ ነጥብ እዚህ ጋር እንጨምር። ፋክቹዋል ክሌም ይባላል። አሁን ቅድም ባየነው ሴንቴንስ ላይ ኦል አፍሪካን ፉትቦል ፕሌየርስ አር ብላክስ፣ ሜሲ ኢዝ አን አፍሪካን ፉትቦለር፣ ኢት ፎሎውስ ዛት ሜሲ ኢዝ ብላክ የሚል አረፍተ ነገር አይተናል። ይሄ አርጊመንት ነው። ፕሪሚስ አለው፣ ኮንክሉዥን አለው፣ ኢንፈረንሻል ክሌም አለው ብለናል። ግን ሁላችንም አንድ ነገር እናውቃለን። ሜሲ የአፍሪካ እግር ኳስ ተጫዋች አይደለም። ሜሲ ጥቁር አይደለም። ስለዚህ እንዴት ይሄ አርጊመንት ሊሆን ይችላል ልንል እንችላለን። ይሄ ፋክቹዋል ክሌም ወደሚለው ያመጣናል። ፋክቹዋል ክሌም የምንለው ያቀረብነው አርጊመንት የምርም ፋክት ሲሆን የምርም እውነት ሲሆን ያ አርጊመንት ፋክቹዋል ክሌም አለው እንላለን። ፋክቹዋል ክሌም ሳይኖረው ግን አርጊመንት በኢንፈረንሻል ክሌም ብቻ መቆም ይችላል። ኢንፈረንሻል ክሌም የቀረበው አርጊመንት ሴንስ ይሰጣል ወይ የሚለው ነው። ለምሳሌ ሜሲን ለማያውቅ ሰው ኦል አፍሪካን ፉትቦል ፕሌየርስ አር ብላክስ፣ ሜሲ ኢዝ አፍሪካን ፉትቦለር፣ ኢት ፎሎውስ ዛት ሜሲ ኢዝ ብላክ ብለው ሊያምነኝ ይችላል። ምክንያቱም መጀመሪያ ሁሉም አፍሪካን እግር ኳስ ተጫዋቾች ጥቁሮች ናቸው። ሜሲ አፍሪካዊ ነው። ስለዚህ ሜሲ ጥቁር ነው። ስለዚህ ሜሲን ለማያውቀው ሰው ስቲል ይሄ አርጊመንት ነው፣ ልከራከርበት እችላለሁ። ግን ፋክቹዋል ክሌም አለው ወይ? የለውም።